ሰላም እንዴት ናችሁ የኢታይ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ ዛሬም እንደተለመደው ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ በዛሬው አጭር ቪዲዮ ላይ ይዤላችሁ የመጣሁት በጣም ወሳኝ ነገር ነው ስልክ ስንደውል ማድረግ የምንችለው ደስ የሚል ነገር አለ እሱን አሳያችኋለሁ ሁላችሁም እንደምትወዱትና እንደምትጠቀሙበት ምንም ጥርጥር የለኝም በርግጠኝነት ሁላችንም ገጥሞን ያቃል ለሆነ ሰው ስልክ ስንደውልለት ስልኩን እያየው ለያነሳው ይችላል ማንሳት ካልፈለገ በተለያየ ምክንያት ስልኩን ለያነሳው ይችላል ማለት ነው ሰው በዚህ ቪዲዮ ላይ የምንመለከተው እንዴት አድርገን ነው ሰውየው ስልኩን እንዲያነሳው የምናደርገው የሚለውን እነግራችኋለሁ በጣም ቀላል በሆነ ዘዴ ነው እንደዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ቻናሉን ሰብስክራይብ ማድረጋችሁን አትርሱ እንዲሁም ቪዲዮውን ላይክ አድርጋችሁ ብትጀምሩ ደስ ይለኛል በቀጥታ ወደ አጠቃቀሙ እንገባለን እንደምታውቁት አብዛኛዎቻችን ስልክ ላይ ትሩ ኮለር የሚባል አፕሊኬሽን አለ እሱንም አፕሊኬሽን ተጠቅመን የደወለልን ሰው ማን እንደሆነ ኮለር አይዲውን አይደንቲፋይ በማድረግ ስሙን ይነግረናል ማለት ነው ሴቭ እናረጋውን ባንነግረው ይሄንን ሁላችሁም ታውቁታላችሁ ማታውቁት ካላችሁ ፕሌይ ስቶር ላይ ገብታችሁ ትሩ ኮለር የሚለውን አፕሊኬሽን ዳውንሎድ አድርጉት እሺ አሁን የማሳያችሁ ትሩ ኮለር ላይ አንድ ፊቸር አለ አዲስ የመጣ ፊቸር ነው እሱን እንመለከታለን ትሩ ኮለር አፕሊኬሽናችንን እንከፍታለን ከሌላችሁ ዳውንሎድ ማድረግ ትችላላችሁ ከዛም አፕሊኬሽኑን ከከፈትን በኋላ ከላይ ሶስት ሰረዝ አለች እሷን ሶስት ሰረዟን እንነካትና ወደ ታች ወርደን ሴቲንግስ የምትላለች እሱ ሴቲንግ ላይ የምናስተካክለው ነገር ይኖራል እሺ ሴቲንግ የሚለው ውስጥ እንገባለን ሴቲንግ ከገባን በኋላ መጀመሪያ ላይ ያለው ጄነራል የሚላለ እሱን ጄነራል የሚለውን ክሊክ እናደርጋለን በመቀጠል እዚህ ጋር ሶስተኛ ላይ የምትመለከቱት ኮል ሪዝን የሚላለ ይሄን ኮል ሪዝን የሚለውን ቶንግል አንዴ ኦን እናደርጋለን በዚህን ሰዓት ኦን ካደረግነው በኋላ የምንደውልበትን ምክንያት ራሱ ሴት ያደርግልናል ማለት ነው ለምሳሌ አንድ ሪዝን ሴት አደረግኩ ከዛም እንደምታዩት ኦን ሆነልኝ ይህንን በማድረጋችን ምንድነው የምንጠቀመው ለምንደውልለት ሰው ለሆነ ሰው ስንደውል ስልኩን እያየው እየተጠቀመበት ካላነሳው ይህ ኮል ሪዝን ይቀመጣል ማለት ነው እናንተ የምትጽፉት ቴክስት አለ ደስ ያላችሁን ቴክስት ጽፋላችሁ ለምሳሌ ለስራ ነው የሚፈልግህ ብላችሁ ትጽፋላችሁ ከዛም ስትደውሉ የተደወለለት ሰው ሳይወድ በግዱ ያየዋል ማለት ነው ትሩ ኮለርን ኢንስታል ያደረገ ሰው ከሆነና ኦንላይን ላይ አቬሌብል ከሆነ ማለት ነው እሺ እንሞክረውና ላሳያችሁ እሺ ለሆነ ሰው ስልክ ልደውልና እንመልከት እሺ ለምሳሌ እዚህ ጋር እንደምትመለከቱት አንድ ስልክ ቁጥር አለ ለሱ ለመደወል ልሞክርና ላሳያችሁ እሺ ይሄንን እነካለው ለመደወል ስፈልግ እዚህ ጋር እንደምታዩት ኮል ሪዝን አስገባ ይለኛል እዚህ ጋር የርሳስ ምልክት አለች እሷን እነካና የራሴን ሪዝን አስገባለሁ የምደውልበትን ምክንያት ማለት ነው እሺ እዚህ ጋር ደስ ያለኝን ነገር ልጻፍበት እንደምታዩት ስልክህን አንሳ ለስራ ነው የምፈልግህ ብዬ ጽፌያለሁ ደን አልኩት እንደምታዩት አሁን ስልኩ እየደወለልኝ ነው ከዛ ምን እንደሚሆን አብረን እንመለከታለን ይኸው እዚህኛው ስልክ ላይ እንደምትመለከቱት ስልክህን አንሳ ለስራ ነው የምፈልግህ የሚል ሜሴጅ ደርሶታል ማለት ነው እንደዚህ ያደረጋችሁ የምትደውሉበትን ምክንያት ካለ ምንም ተጨማሪ ወጪ እዛው ላይ መጻፍ ትችላላችሁ ከዛም ሰውየው የሚፈልገው ከሆነ ምክንያታችሁ አጥጋቢ ከሆነ ስልኩን ያነሳላችኋል ማለት ነው እንደዚህ ያደረጋችሁ ኮል ሪዝን ማስገባት ትችላላችሁ የዛሬው ቪዲዮ ይህንን ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ለጓደኞቻችሁ ሼር አድርጓቸው በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ ባይ ባይ ቻው